በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የእግዚአብሔር እንግዳ ንጉሥ ዳዊት ሰማዮችን ባየው ጊዜ ጨረቃና ከዋክብትን አንተ የሰራሃቸውን ታስበው ዘንድ ሰው ምንድን ነው? ትጎበኘው ዘንድ የሰው ልጅ ምንድን ነው? አቤቱ እርሱን ታውቀው ዘንድ ሰው ምንድን ነው? ታስብለት ዘንድ የሰው ልጅ ምንድን ነው? ይላል መዝሙር ምዕራፍ 8 ቁጥር 3። ንጉሥ ዳዊት የሰማይን ርዝመት የፀሐይን ርቀት የጨረቃና ከዋክብትን ውበትና ብዛት ሲያይ ቁመቱ ከሁለት ሜትር የማያልፈውን ደቃቁን የሰውን ልጅ እግዚአብሔር ማስታወሱ ራሱ ደነቀው። እውነትም እኛ ካለንበት ጋላክሲ ውጭ ያሉትን እጅግ ብዙ ዓለማትና ድንቃድንቅ ፍጥረታትን አስተውለን በተረዳን ጊዜ እግዚአብሔር ስፍር ቁጥር ከሌለው ድንቅ ፍጥረቱ ሁሉ ለይቶ እኛን ያስታውሰን ዘንድ እኛ ምንድነን እንላለን። እኛን ሊጎበኝ እስከ ሐሳባችን ሊመረምረን መፍቀዱስ የሰው ልጆች ምን ስለሆንን ነው? ጻድቁ ኢዮብ ታከብረው ዘንድ ልብህንስ ትጥልበት ዘንድ ሰው ምንድነው እንዳለው እግዚአብሔር እኛን ማወቁ ብቻ ራሱ እኛ የሰው ልጆች ምን ስለሆንን ነው ያሰኛል። የራሳችንን ጠጉር ሳይቀር በቁጥር ያውቀው ዘንድ እኛ ምንድነን? ክፉ ደግ መስራታችንን በቀንና ሌሊት የሚከታተልንስ ምን ስለሆነን ነው? ማለዳ ማለዳስ ትጎበኘው ዘንድ ሁልጊዜስ ትፈታተነው ዘንድ ሰው ምንድን ነው? ኢዮብ ምዕራፍ 7 ቁጥር 18። እጅግ ውስብስብና ግዙፋን የሆኑ የእልፍ አእላፋት ከዋክብትና የብዙ ሺህ ፀሐዮች ባለቤት እኛ የማናውቃቸው የብዙ ፕላኔቶች ፈጣሪ ባለአጭር ቁመት ባለጠባብ ደረቶቹን እኛን ማየቱ ለምን ይሆን? በመጠኗ ከሌሎች ብዙ ፕላኔቶች ከምታንሰው መሬት ላይ አፈር ዘግኖ የፈጠረውን ደካማ ፍጥረት ለቅስፈት እንኳን አይኑን ሳይነቅል መመልከቱ የሰው ልጅ ምን ስለሆነ ነው? ጻድቁ ኢዮብ እንዲህ ሲል ይጠይቀዋል። የማትተወኝ እስከ መቼ ነው? ምራቄንስ እስክውጥ ድረስ የማትለቀኝ እስከ መቼ ነው? ሰውን የምትጠብቅ ሆይ በድዬስ እንደሆነ ምን ላድርግህ? ስለምን እኔን ለአንተ ዓላማ አደረግኸኝ? ስለምን እኔ ሸክም ሆንኩብህ? ኢዮብ ምዕራፍ 7 ቁጥር 18። በዚህ ደረጃ ከንቱና ታናሽ የሆነው የሰው ልጅ እግዚአብሔር የትኩረት ማዕከል የሆነበት ምክንያት በኦሪት ዘፍጥረት ላይ እንዲህ ባጭሩ ተጽፎ እናገኘዋለን። እግዚአብሔር ሰውን ከምድር አፈር አበጀው። ዘፍጥረት ምዕራፍ 2 ቁጥር 6። ቅዱስ ባስልዮስ እንዲህ ይላል፣ እግዚአብሔር ሰውን ከምድር አፈር አበጀው ከሚል ቃል ውስጥ የሰው ልጅ ኢምንት መሆኑንም ታላቅ መሆኑንም እንረዳለን። የተፈጠረበትን አፈር ብቻ ካየህ የሰው ልጅ ኢምንት ነው። የተፈጠረበትን ክብር ካየህ ግን የሰው ልጅ ታላቅ ነው። በእርግጥም እግዚአብሔር ሰማይንና ምድርን ጨረቃንና ከዋክብትን የፈጠረበት መንገድ ሰውን ከፈጠረበት ሁኔታ ጋር ሲታይ የሰው ልጅ ከሁሉም ታላቅ ነው። እግዚአብሔር ከብርሃን ጀምሮ በምድርና ሰማይ ያሉ አካላትን የፈጠረው ለይኩን ይሁን የሚሉ ይሁንታዎችን በቃሉ ተናግሮ ነበር። ብርሃን ይሁን ሲል ብርሃን ሆነ፣ ጠፈር ይሁን ሲል ጠፈር ሆነ፣ የብስ ይገለጥ አለ የብስ ሆነ፣ ምድር ዘርን ታብቅል አለ በቀለ፣ ብርሃናት በሰማይ ይሁኑ አለ ብርሃናት ሆኑ፣ ውሃ ተንቀሳቃሾችን ታስገኝ አለ ተገኙ፣ ምድር እንስሳትን ታስገኝ አለ ተገኙ፣ ባህርን ዓሣዎችን እንድታወጣ ምድርን እጽዋትን እንድታበቅል በቃሉ ያዘዘው እግዚአብሔር የሰውን ልጅ ከአፈር ሲፈጥረው ግን ምድር ሰውን ታብቅል አላለም።
ከመፍጠሩ በፊት እስካሁን ካደረገው በተለየ ከራሱ ጋር ተነጋገረ። ሰውን በመልካችን እንደ ምሳሌያችን እንፍጠር በሚል ልዩ የሆነ ምክረ ሥላሴ እግዚአብሔር ከራሱ ጋር ተማክሮ ሰውን ሊፈጥር ወደደ። መላእክቱን በአሳቡ ሌላውን ፍጥረት በቃሉ የፈጠረው ሁሉን ቻይ አምላክ ሰውን ግን በግብር ሊፈጥር ወዶ ለአክብሮተ ሰብእ ጭቃ ይዞ ታየ። ቅዱስ ባስልዮስ እንዲህ ይላል፣ ከእኛ በላይ የተዘረጋው ታላቁ ሰማይ የተፈጠረው በእግዚአብሔር ቃል ነው። እንደ ትልቅ የምንቆጥራቸውና ዓይኖቻችንን አንጋጠን የምናደንቃቸው ፀሐይ፣ ጨረቃና ከዋክብትም በቃሉ ብቻ የተፈጠሩ ናቸው። ባህርና የብስ እንስሳትም ሁሉ በቃሉ የተፈጠሩ ናቸው። ከብርሃን በላይ ከሰማይም በላይ ከጠፈርም በላይ ከብርሃናትም በላይ ግን የሰው ልጅ አፈጣጠር እየከበረ ነው። የእኛ ሰውነትን ሙሉ በሙሉ በእጆቹ ያበጃጀው ዘንድ የተገባ ሆነ። አንዱን መልአክ እንዲያበጃጀን አላዘዘውም። ምድር ራሷ እንደ በራሪ ነፍሳት አላበቀለችንም። የመላእክትን አለቆችም ይህን አድርጉ ያንን ስሩ ብሎ አላዘዛቸውም። እንደ ሰዓሊና ቀራጺ በአምላካዊ እጆቹ አፈርን አነሳ። የተሰራበትን መንገድ ስታይ ሰው ክቡር ነው። የተፈጠረበትን አፈር ስታይ ሰው ከንቱ ነው። ነቢዩ ዳዊት የፀሐይን የጨረቃንና የከዋክብትን ታላቅነትና ውስብስብ ተፈጥሮ አይቶ ከሰው ታናሽነት ጋር አነጻጽሮ ታስበው ዘንድ ሰው ምንድን ነው አለ እንጂ ከተፈጠርንበት ክብር አንጻር ስናየው በእጆችህ የፈጠርከውን የሰውን ልጅ ባየኸው ጊዜ ታስባት ዘንድ ፀሐይ ምንድናት? ትጎበኛቸውስ ዘንድ ጨረቃና ከዋክብት ምንድናቸው የሚያሰኝ ክብር ለሰው ልጅ ተሰጥቶታል። እግዚአብሔር ብዙ ከዋክብትን ቢፈጥርም አንዳቸውም ምንም እውቀት የላቸውም። ፀሐይ ምን ብትገዝፍ ከትልቅ የእሳት ኳስነት ያለፈ ሕያውነት የላትም። ከሩቅ አምራ ተውባ ለብዙሃን ብታበራም ማን እንደሆነች ለማን እንደምታበራ እንኳን አታውቅም። እግዚአብሔር ፀሐይና ጨረቃ ከዋክብትን ለምን እንደፈጠራቸው ሲገልጥ ለምድር ከማብራት ጋር ለምልክቶች፣ ለዘመኖች፣ ለዕለታት፣ ለዓመታት ይሁኑ ብሎ ለጊዜ መቁጠሪያ እንዲሆኑ ነው። ስለዚህ እነዚህ ግዙፍ ፍጥረታት ለሰው ተፈጠሩ እንጂ ሰው ለነሱ አልተፈጠረም። ሊቁ ቅዱስ ቴዎፍሎስ ዘአንጾኪያ እንዳለው ፀሐይን፣ ጨረቃና ከዋክብትን ጣዖት አድርገው እስከ ማምለክ የሚደርሱ ሰዎችም ሞኞች ሆነው የምናገኛቸው ድርጊታቸው በአሁን ዘመን ቋንቋ ሰው የቤቱን ውስጥ አምፖል የእጁን ሰዓትና የቀን መቁጠሪያውን አምላኬ ብሎ ቢያመልክ የሚሳቅበትን ያህል ተመሳሳይ ድርጊት ስለፈጸሙ ነው። ፀሐይ፣ ጨረቃ፣ ከዋክብት ብቻ ሳይሆኑ ፍጥረታት ሁሉ ለሰው የተፈጠሩ ናቸው። ፍጥረታት ለሰው ሊታዘዙና ሰውን ሊያገለግሉ ተፈጥረዋል። ሰው ከፈጣሪው ባይጣላ ኖሮ ፍጥረታትን እንደፈለገ ያዛቸው ነበር። ይህን እውነታም ከእግዚአብሔር ጋር የታረቁ ቅዱሳን ሰዎች ተፈጥሮን አዘው አሳይተውናል። ባህር ለሙሴ ተከፈለ፣ ፀሐይ ለኢያሱ ቆመች፣ ቁራ ኤልያስን መገበ፣ እሳት ለሰልስቱ ደቂቅ በረደ፣ አንበሶች ለዳንኤል ትራስ ሆኑ፣ አሳ አንባሪ ለዮናስ ቤት ሆነ። በዚህም ሁሉም ለሰው የተፈጠሩ መሆናቸውን ነገሩን። ሰማያት የእግዚአብሔርን ክብር ይናገራሉ፣ የሰማይም ጠፈር የእጁን ሥራ ያወራል። ፍጥረታት ሌላው ሥራቸው የፈጣሪን ክብር መናገር ነው። በሦስቱ ወጣቶች መዝሙር ላይ እንደተገለጸው አንደበት ባይኖራቸውም እግዚአብሔር የፈጠራቸው ፍጥረታት ሁሉ በመኖራቸው ብቻ የእግዚአብሔርን ክብር የሚገልጡ መዘምራን ናቸው። ከኃያሏ ፀሐይ እስከ ትንሹ ጉንዳን ድረስ ለፈጣሪያቸው ይዘምራሉ። ከዘማሪዋ ወፍ እስከሚያንቋረረው እንቁራሪት ድረስ ፈጣሪያቸውን ያመሰግናሉ። ለእነዚህ ሁሉ ማህሌታውያን ፍጥረታት የመዘምራን አለቃቸው የሰው ልጅ ነበር። ከእነዚህ ሁሉ ድንቃድንቅ ፍጥረታት የበለጠው ፍጥረት በፈጣሪው አምሳል አዋቂ ገዢና ሕያው ሆኖ የተፈጠረው የሰው ልጅ ነው። እግዚአብሔር ሰውን በመልካችን እንደ ምሳሌያችን እንፍጠር ሲል ሰምተው ቅዱሳን መላእክት እግዚአብሔርን የሚመስል ፍጥረት እንዴት ያለ ነው ብለው ሊያዩት የጓጉለት ግሩምና ድንቅ ፍጥረት ሰው ነው። ሰው የእግዚአብሔር ድንቅ ሥራ ነው።
መላ ህዋ ጠቅልሎ የያዘ ንዑስ ዓለም ከመላው የከዋክብት ሥርዓት በላይ የተወሳሰበ አእምሮ ያለው ጠቢም ሊኖር እንጂ ሊሞት ያልተፈጠረ ንጉሥ በእጆችህ ሥራ ሁሉ ላይ ሾምከው እንደሚል እግዚአብሔር በፍጥረታቱ ላይ የሾመው ገዢ ነው። መዝሙር 8 ቁጥር 6 ሰውን እግዚአብሔር በአርአያውና በአምሳሉ መፍጠሩን ራሱ በቃሉ እንፍጠር ብሎ መስክሮ መናገሩ የሰው ልጅን ከፍጥረታት ሁሉ በላይ ከፍ ያለ ያደርገዋል። ከዚህ ክብር የሚበልጥ ምን ክብር አለ? ከዚህ ትምክህት የበለጠስ ምን የሚያስመካ ነገር አለ? እንዳለ ቅዱስ ጎርጎሪዮስ ዘኑሲስ እግዚአብሔር ሰውን ከፍጥረታት ሁሉ በኋላ መጨረሻ መፍጠሩም የክብር እንግዳ ቦታ እንደሰጠው የሚያሳይ ነው። እንግዳ ከመምጣቱ በፊት ሁሉ ነገር እንደሚዘጋጅ እግዚአብሔር ሰማዩን በከዋክብት አስጊጦ ምድርን በአበባ አስውቦ ያቆየው በመላእክት አሳጅቦ የተቀበለው የእግዜር እንግዳ የሰው ልጅ ነው። ቅዱስ ዮሐንስ አፈወርቅም እግዚአብሔር ለፍጥረታቱ ሁሉ የደፋላቸው ዘውድ አክሊለ ፍጥረታት አዳምን ነው ይላል። ንጉሥ ሁሉን ልብሱን ለብሶ ከተዘጋጀ በኋላ በመጨረሻ ላይ ዘውዱን እንደሚደፋው እግዚአብሔር የፈጠራቸው ፍጥረታት ሁሉ ከተፈጸሙ በኋላ በላያቸው ላይ አዳም የተባለ ዘውድን ጫነላቸው። አዳም የሚለው ስም ከጎኑ ያለችውን ሔዋንን የሚጨምር ስም ነው። ወንድና ሴት አድርጎ ፈጠራቸው፣ ባረካቸውም። ስማቸውንም በፈጠረበት ቀን አዳም ብሎ ጠራቸው እንዲል ዘፍጥረት 5 ቁጥር 2 አዳም የፍጥረታት አክሊል ከሆነ ደግሞ ሔዋን አዳም ከተፈጠረ በኋላ ከጎኑ ወጣ የተሰራች የመጨረሻዋ ፍጥረት መሆኗ በፍጥረታት አክሊል በአዳም ላይ በክብር የተቀመጠች እንደ እንቁ የምታበራ ጌጥ ያደርጋታል። አዳም ከፍጥረታት መጨረሻ መፈጠሩ ከክብሩ ባሻገር ከትዕቢት ጾር የሚጠብቀው ከለላውም ነበር። አዳም ሁሉንም ፍጥረታት ባየ ጊዜ በመኖር ከእርሱ የሚቀድሙ መሆናቸውን ሲያስብ ገዢ ሆኖ በእነርሱ ላይ በመሾሙ ምክንያት ፍጥረታትን ሁሉ እንዳይነቅ ይረዳዋል። የበታችንም መናቅ ትዕቢት ነውና ቀድመውት መፈጠራቸውን ሲያይ ግን በራሪዋ ትንኝ እንኳን በዕድሜ እንደምትቀድመው አስቦ ራሱን ይገስጻል። እግዚአብሔር ስም አውጣላቸው ብሎ በሰጠው ክብር አዳም በእንስሳት ላይ ንጉሥ ነበረ። ቅዱስ ኤፍሬም እንዳለው እስራኤል ከክብሩ የተነሳ የሙሴን ፊት ለማየት እንዳልተቻላቸው እንስሳት አዳም ስም ባወጣላቸው ጊዜ የፊቱን ክብር ማየት ተስኗቸው አቀርቅረው ይሄዱ ነበር። ለዚህም ምክንያቱ ቀለሜንጦስ እንዳለ የአዳም ብርሃን ከፀሐይ ብርሃን ይልቅ የሚበልጥ ሥጋውም እንደ ጠዋት ኮከብ የሚያበራ ስለነበር ነው። ወዳጄ ይህን ስትሰማ ሰው እንዴት እንደ ፀሐይ ሊደምቅ እንደ ከዋክብትም ሊያበራ ይችላል ብለ ለማመን ከተቸገርክ አዳም የሚበደለው አሁን እኔና አንተ ያለንበትን ሳይደምቁ ሳያምሩ መኖር እንዳለ ማመን ስላልቻለ ነበር። አዳምና ሔዋን አለመታዘዛቸው የሚያመጣውን ጥፋት ለመገመት አልቻሉም ነበር። እኛም የእነርሱን ካለመታዘዝ በፊት የነበራቸውን ጥፋት የሌለበት የበረከት ሕይወት ለመገመት አይቻለንም ብሏል ቅዱስ ጎርጎሪዮስ ዘኑሲስ። ቅዱስ አባ ጊዮርጊስ ዘጋስጫም አዳም በገነት ሳለ ለብሶት የነበረውን የክብር ብርሃን በታቦር ተራራ ከተገለጠው ሁለተኛው አዳም ክርስቶስ ለደቀ መዛሙርቱ ካሳየው ብርሃን ጋር አንድ ነው ይላል። እንስሳት ብርሃን የለበሰውን አዳምን ሲያዩ እንደ ታቦር ደቀ መዝሙር በፍርሃት ከመውደቅ በቀር ምንም ማድረግ አይችሉም ነበር። በዚህ ደረጃ የሚያከብሩትን ፍጥረታት አዳም ቀድሟቸው ተፈጥሮ ቢሆን ኖሮ ኋላ የገጠመው ፈተና ቀድሞ መጥቶ ፈጣሪያችሁ ነኝ እንዳያሰኘው ጠበቀው። ይቆየን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።